malo. ኢየሱስ ጌታ ነው። ኦኬ፣ ጌታ ኢየሱስ ጌታ ነው። ለዛ ወይ ኢየሱስ ጌታ ነው። አሜን። ፓርት 2 አደርገዋለሁ። ሬዲዮ ላይ የሄደ ነው እኮ እንግዲህ አይደል ነው። ስለዚህ ምንድን ነው ፓርት ይሄ ፓርት ፓርት 2 ባለ አላለቀ። ወደ እግዚአብሔር ቃል እንሂድ። ኢየሱስ ጌታ ነው። አሜን። እንትን ላይ እንሄዳለን። ዕብራዊ ምዕራፍ ላይ አቲንክ አራት ላይ ቁጥር 12 ላይ አራት 12 ላይ የእግዚአብሔር ቃል አንደኛ ህያው ነው፣ ሁለተኛ የሚሰራ ነው ይላል። እንዳትረሱ የእግዚአብሔር ቃል ህያው ነው፣ የሚሰራ ነው። በቃ ምን የሚሰራ ማለት ነው? ህያው ነው፣ ይሰራል። ህያው ነው፣ ህያው ያደርግሃል ማለት ነው። ቀጥሎ ደግሞ ባልሰራ ነገር ላይ እንዲሰራ ያደርጋል የእግዚአብሔር ቃል። ቀጥሎ ምን አለ መሰለህ? የሚሰራል ሁለት አፍ ካለው ሰይፍ ሁሉ ይልቅ እጅግ የተሳለ ነው። ነፍስን መንፈስን ጅማትን ቅልጥምን እስኪለ ድረስ ይወጋል፣ የልብንም ስሜት ሀሳብ ይመረምራል። እንዳትረሳ የእግዚአብሔር ቃል ምን አለ? ህያው ነው አለ። ህያው ነው ቃሉ፣ ህያው ነው። ይህ ህያው ነው። ሌላ ህያው ነገር የሚያስፈልግም ዝም ብሎ ተረት ምናምን ሳይሆን የሚያስፈልግ ህያው የሚሰጥ ነገር የእግዚአብሔር ቃል ህያው ነው። ቀጥሎ ይሰራል። ዛሬ አሳይሃለሁ፣ ህያው የሚለው ይህን ቃል አሳይሃለሁ። ዛሬ እንማራለን የፈለገ ይሁን እና አይ ቲንክ አይ ዶንት ኖ እንዴት እንደሆነ አላውቅም። እንዲያን ነገሮች ውጊያ መሰለኝ እና ጌታ ኢየሱስ ጌታ ነው። እና ሌላ ምን አላችሁ? የእግዚአብሔር ቃል ምን አለ? ህያው ነው አለ። እንትን ላይ ላሳያችሁ፣ እንትን ላይ አንደኛ ጴጥሮስ ምዕራፍ ላይ አንድ ቁጥር 23 ላይ ስለ እግዚህ ቃል ይነግረናል። የዚህ ቃል የማይጠፋ ዘር ነው። አያችሁ፣ ህያው የሆነው ለምንድን ነው? የሚጠፋ ዘር አይደለም፣ የማይጠፋ ዘር ነው። እኔና እናንተው ዳግም ራሱ የተወለድነው ከዚህ ነው፣ ከእግዚአብሔር ቃል ነው። ዳግም ምትሁ ጌታ ትዝ ይላችኋል፣ ዮሐንስ 3 ላይ እኮ ከውሃና ከመንፈስ ዳግም ካልተወለድክ አለ። ውሃ የሚወክለው ምንድን ነው? ቃሉን ነው። አያችሁ፣ ቃሉን የሚወክለው ከእግዚአብሔር ቃል ዳግም መወለድ አለብን። ከዚህ ቃል አንደኛ ጴጥሮስ ላይ ምዕራፍ 1 23 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው። ቀጥሎ ተመልከቱ፣ እዛ ላይ ነገር ስለ እግዚአብሔር ቃል ነገርና፣ ዳግመኛ የተወለድከው ከማይጠፋ ዘር ነው። እንዳልኩ የእግዚአብሔር ቃል ህያው ነው። ህያው ነው ምንድን ነው? የሚጠፋ አይደለም፣ አይጠፋም። ምንም አድርጎ ስንት አላየም፣ ስንት እነ ማርክስ እነ እንግሊዝ ስንት በቃ መንግስታት በምድናችን ላይ መጽሐፍ ለማጥፋት ስንት በዓለም ላይ ለማጥፋት ሲሞክሩ ግን አይጠፋም። የእግዚአብሔር ቃል አይጠፋም፣ ህያው ነው። ስንት መጽሐፍ ይጠፋል፣ ይህ ግን አይጠፋም። ከዛ ምን አለ? ዳግመኛ የተወለድነው ከዚህ ነው። ዳግም የምትወለደው ከእግዚአብሔር ቃል። ቀጥሎ መሰላቸው ሰናክ ስለ እግዚአብሔር ቃል ማንነት ተናገረ። እዛው ላይ እንደዚህ ተናገረ። ኦኬ ይቅርታ። ኦኬ ከማይጠፋ ዘር ካለ በኋላ ከማይጠፋ ስጋ ሁሉ እንደ ሳር ክብሩ ሁሉ እንደሚረግፍ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። ራስ ካባባ ዲባል ይሄ ቃል ለዘላለም ይኖራል። ህያው ምን ታዲያ ያሻላችሁ? የእግዚአብሔር ቃል አይሻላችሁ? ይሄ ቃል አይሻልም? ህያው የሆነ ነገር አያስፈልግ ወይ? ጊዜያዊ ነገር ነው የሚያስፈልገ። ህያው የሆነ ነገር የእግዚአብሔር ቃል ህያው ነው። ምን አለ? ክብሩ ሁሉ እንደሚረግፍ አበባ ነው። ሳሩም ይገረፋል፣ አበባውም ይጠወልጋል። የእግዚአብሔር ቃል ግን ሁሉ ነገር ክብሩ ሁሉ ይረግፋል፣ ሳሩም ይጠወልጋል፣ ሁሉ ነገር ይጠፋል። ስልጣንም ይጠፋል፣ ባብት ይጠፋል፣ መልክሽ ይጠፋል፣ ኤቭሪቲንግ ይጠፋል፣ ሁሉ ነገር ይጠፋል። ከሰማይ በታች አለ ከንቱ ነው እንዳለ፣ ግን የእግዚአብሔር ቃል ግን ለዘላለም ይኖራል፣ ህያው ነው። ቀጥሎ ለቦታ አሳያቸዋለሁ። ሳሩም ይጠወልጋል፣ አበባ የእግዚአብሔር ቃል ግን ለዘላለም ይኖራል። የተሰበከልን የእግዚአብሔር ቃል ያው ነው። አሁን ህያው ነው። ላንብብላችሁ ሌላ ቦታ እንደዚህ አለ። እንትን ላይ ማቴዎስ ምዕራፍ 5 ላይ አቲንክ ቁጥር ስንት ላይ ነው? አቲንክ ስንት ጌታ ምን አለ? ይህ ሰማይና ምድር ያልፋል፣ የእግዚአብሔር ቃል ለዘላለም ይኖራል። ህጉ አይልፍም አለ። ይኖራል፣ የሚኖር ህያው ነው ስል ምን ማለቱ ነው? ፎሬቨር የሚኖር ማለት ነው። ምንም የማይቀይር አልኩ እኮ ፊክሽን አንብበህ አይለውጥህም። ምንም ማለት አንብበው ዝም ብለህ ታለቅ፣ ግን ይሄ ግን ይቀይራል ህይወትን፣ ደስቲኒን ይቀይራል። በቃ ያለን ሱስ ያሸግ ጭንቀትን ያባረራል፣ ፍርሃትን ያባረራል። ሱስ ካለብህ ራሱ የምታጨስ ከሆነ የምትቅም ከሆነ የምትጠጣ ከሆነ የሚቆርጥልህ ቃል ነው። ግን ወደዚህ ቃል ካልተመለስ አልኩ እኮ እኔ የቆረጠልኝ ከልብ ልንገራችሁ፣ በቃ ጫት እየቃምኩኝ እዛ ኬንያ ነበሩ። መጀመሪያ ወደ ቃሉ ነው ያመጣኝ እግዚአብሔር። በቃሉን ማንበብ ሳነብ የት ነው የኔ ሃይማኖት ማለት ጀመሩ። የት ነው እሱ ማለት ጥያቄ ፈጠረብኝ። ምንድን ነው ሃይማኖት አይነግርህ። መጽሐፍ ቅዱስ ስታነብ ምንም አይነት ዘር አይነግርህ፣ ምንም ነገር አይነግርህም። ህያው ነው የእግዚአብሔር ቃል።
ክርስቶስን ነው የሚነግረን። እግዚአብሔር ማን ነው? እግዚአብሔር እንዳትረሳ የመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ቃሉ ራሱ እግዚአብሔር ነው ይላል ዮሐንስ 1:1 ላይ። ስለዚህ የእግዚአብሔር ቃል ይሄው ነው። ሌላ ላንብብልህ እንትን ላይ ኦኬ ኦኬ እንትን ላይ ኦኬ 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 እንትን ላይ ኦኬ እንትን ላይ አይ ቲንክ እስቄ 37 ላይ በጣም የሚያስገርም ቃል አሳያችሁ። እዛ የደረቁ ነገር ላይ እንዴት መጥቶ ያ ቃል ለደረቁ አጥንቶች ህይወት እንደሰጠ እስቄ 37 ላይ ቁጥር 4 ላይ ላንብብልህ እንደዚህ ይላል። ኦኬ በእነዚህ ላይ ትንቢት ተናገር አለኝ እንዲህም በላቸው እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ አለ። ድርቅ ባለ ነገር ላይ ቢዝነስ ይሁን ትዳር ይሁን ሰምቲንግ ብቻ የደረቀ ነገር በህይወት ላይ የደረቀ ነገር ላይ ይሄ ቃል ስትናገር ህያው ያደርግልሃል። ከዛ ምን አለ መሰለህ እንደዚህ አለ የእግዚአብሔርን ቃል ስሙ አለ እነሆ ሲናገር መና ወጥቶ ይላል። ሁለተኛ አጥንት ከአጥንት ጋር ተቀራረበ። ሶስተኛ ስጋ ወጣ። ከዛ ቁርበት እየወጣ ወጣባቸው ነው። ልክ ሲናገርኩ በደረቁ አጥንቶች ላይ ልክ ቃሉ ሲናገር የደረቁ ይሄ ቃል ህያው ነው ይላል። ስትናገር ምንም ማለት ቢዝነስ ይሁን ምንም ማለት ህይወት ይሁን የደረቀ ነገር የእግዚአብሔር ቃል ህያው ነው። ለምሳሌ ህያው ነው የእግዚአብሔር ቃል አልኩ። እነዚያው ነው የደረቁ አጥንቶች መጀመሪያ ድምጽ ሆነ ይላል። ከዛ ታታታታ ማለት ጀመሩ። እስቄስን ቆ ተናገሩ እንደዚህ የምታያቸው በህይወት ይሆናል ያንተ ታውቃለህ ተናገራለህ። አሁን መጨረሻ ላይ እነዚህ ሰዎች ታላላቅ ሰራዊት ሆኑ። አንደኛ ጴጥሮስ ምዕራፍ 4:11 ላይ ደግሞ እንደዚህ ይላል ላምብመነ ማንም ሰው የሚናገር እንደ እግዚአብሔር ቃል ይናገር ይላል። ለምንድን ነው እንደ እግዚአብሔር ምን ማለት ነው? ማንም የሚናገር እንደ እግዚአብሔር ምን ማለት ነው? በምትናገረው በሆኑ ነገሮች ላይ በሁኔታ ላይ በማንኛውም ነገር ላይ እንደ ቃሉ መናገር አለብን። ለምን መሰለህ? ይሄ ቃል ህያው ነው፣ መልስ ያመጣልሃል። ለምሳሌ አንተ ከሆነ አምላክ እንደ ባለ ጠግነቱ መጠን የሚያስፈልግ በክብር ይሞላል። ታመ ከሆነ በመገረፉ ቁስ ተፈውሻለሁ። አየ እግዚአብሔር ቃሉ መናገር ለኃጢአት ሞተ ለጽድቅ እንድኖር እሱ ራሱ በእንጨት ላይ ኃጢአቴን በስጋው ተሸከመ በመገረፉ ተፈወስኩ። አየ መናገር በሁሉ እንደ ቃሉ መናገር። ደክሞ ከሆነ ደካማ ብርቱ ነኝ ይበል። አይ እንደገና ማን ፍርሃት ከመጣ እግዚአብሔር የኃይል ፍቅር ራስን ለመግዛት መፈይ ፍርሃት መንፈስ አልሰጠኝም። እንደገና ስትጨነቁን እሱ ስለኔ ያስባል የሚያስብ መስሎ አይተዋል። አይ መናገር አለም እንደ እግዚአብሔር ቃል ለመጡ ነገሮች እንደ እግዚአብሔር ቃል መናገር አለም። ለመሰለ ቃሉ ህያው ነው፣ ቃሉ ይሰራል፣ የእግዚአብሔር ቃል ይሰራል። ስለሚሰራ እናገራለሁ። ጭንቀት ሲመጣ አባርረዋል። ስናገር እሱ ለኔ ያስባል አልጨነቅም። ስፈራ ፍርሃት ሲመጣ አልፈራም። እሱ የኃይል የቅር የፍቅር ራስን መግዛት መንፈስ የፍርሃት መንፈስ አልሰጠኝ ብለዋል። እነግረዋል እንደ ቃሉ እናገራለሁ። ማንኛውም ነገር እንደ ቃሉ ስትናገር መልስ ያመጣልና ቃሉ ራሱ መልስ ያመጣል። ለምሳሌ ቃሉ ራሱ ኢየሱስ ነው። ቃል ነበረ እኮ ይላል። ስጋ ሆነ ጸጋናው ነው ተብሎ በእኛ ውስጥ አደረ። የእግዚአብሔር ቃል ነገር። ከዛ ማንም ይናገር እንደ እግዚአብሔር ቃል ይናገር። ለምሳሌ ቃሉ መልስ ያመጣል። ቃሉ ሕያው ነው። ሕያው ነው የእግዚአብሔር ቃል። ይሰራል። በቃ ምንም ነገር ላይ ይሰራል። መልስ ያመጣልና እንዳትረሳ በሙሉ ኪዳን እኮ እግዚአብሔር ራሱ ቃሉን እየላከ ነበር ሲፈውሳቸው ነበር። መዝሙር 107 ቁጥር አለ ቃሉን ላከ ፈውሳቸው ይላል። ቃል ያ ቃል እኮ ነው ራሱ ኢየሱስ እኮ ነው ቃሉ ራሱ። እስራኤሎች ራሱ የወጡት ከዛ ከፈርዖን ጡጫ ቃል በቶ ነው። ሙሴ ይዞ ቃል በቶ ነው ያወጣቸው ከ430 ዓመት። አየ የእግዚአብሔር ቃል ሕያው ነው። ዛሬ በጣም እሱን አሳይሃለሁ። መደም ተከታተል የሰምልካ ሌላ ቦታ አሳይ ሮሜ ምዕራፍ 10 ሌላ ይሄ ቃል እምነትን ይሰጣል። የእምነት የምታገኘው ከዚህ ቃል ብቻ ነው። የእግዚአብሔር አይነት እምነት ማለት ነው። አይስ ሁለት አይነት እምነት አለ ብያለሁ። አንዱ የአእምሮ እምነት አለ፣ የልብ እምነት። የአእምሮ እምነት ምንድነው? ካላየ ያምነ። የልብ እምነት ደግሞ በልብ ያምነ። ሮሜ ምዕራፍ 10:11 እምነት የሚመጣው ከመስማት ነውና መስማትም የእግዚአብሔር ቃል ነው። የእግዚአብሔር ቃል ስትሰማ እምነት ይመጣል። የእግዚአብሔር ቃል ማሰማ ከሆነ እምነት አታገኝም። አብሶ እዛ እኮ ሮሜ ምዕራፍ 10:14 ላይ ያላመኑትንስ እንዴት ይጠሩታል? ዛሬ ኢየሱስ ጌታ ነው ማትል ኢትዮጵያ ሳላበቆማ ስራ ያላመኑትንስ እንዴት ካልሰሙትስ እንዴት ያምናሉ ይላል። ኢየሱስ ጌታ ነው ካላልክ አልዳንክም። ሰው በልቡ አምኖ ይጸድቃል በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር አብ ከሙታን እንዳነሳው በልብ ብታምን ትድናለህ ይላል። ኢየሱስ ጌታ ነው ብለህ የመሰከርክ ነው አላመንክም። ካላመሰከርክ አላመንክም ኢየሱስን። መጽሐፍ ቅዱስ ግን ምናሱሉ ለእግዚአብሔር አብ ክብር ኢየሱስ ጌታ ነው ይላል። አሜን አሜን። ኢየሱስ ጌታ ነው። አሜን።
አሜን። ሌላ ቦታ ላሳይ እንት ላይ ኦኬ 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 እንት ላይ አይ ቲንክ ሮሜ ምዕራፍ ላይ ሮሜ ምዕራፍ 1:17 ላይ ነው 11 ላይ እምነት የሚመጣው ከመስማት ነው፣ መስማትም የእግዚአብሔር ቃል ነው። ሌላ አንድ ቦታ ሳይያን ነው። ታንክ ዩ መንፈስ ቅዱስ እንት ላይ ላሳይ። ኦኬ አራተኛ ኦኬ ኦኬ ምሳሌ ምዕራፍ 4 ታያ ላይ ታንክ ዩ ምሳሌ ምዕራፍ 4 ላይ ላሳይ። አሁን መመለስ ያለብህ ጆሮ መስጠት ለዚህ ቃል ነው። ካይነ ማራከል ቃሉ አብዙ ዘዲቴል ይነግረናል። 4 ታያ ላይ ላምብብል መጀመሪያ ላምብብ እንደዚህ አለ። ልጄ ሆይ ወደ ንግግር ያድምጥ ይላል። ማድመጥ ያለብህ እሱ ነው። አየሱን ካልሰማ ይሄንን ቃል የሚልን ካልሰማ አይ ብዙ ነገሮች የሚሰሙ ለስሞቻ ብዙ ነገር ይወስዳል። ዛሬ አልኩ ብዙ ሰዎች ጆሮአቸው ለወሬ ነው የሰጡት። በቃ ለወይ ለጆክ ወይ ለጫወታ ለምናምን እንጂ ለእግዚአብሔር ቃል አልሰጡም። ልጄ ሆይ ወደ ንግግር ያድምጥ ይላል። ቀጥሎ ወደ ቃሌ ማዘንብል ይላል። አየ ወደዚህ ቃል ጆሮን ካልሰጠ ጌታ ምን አለ? ጆሮ ያለው ይስማ አለ። አየ ካልሰማ ምንም ነገር አታገኝማ። ይህንን ቃል ካልሰማ ከአታያስክበት ነገር አይወጣም። ከአታያስክበት ዘር ከዛ አልኩ እኮ ዘር ውስጥ ነፃ ያወጣሃል። ከዘር ጥላቻ እሱ አልኩ ዳውን አሜሪካን ብዙ ሰው ጥቁሮች ብዙ ጥላቻ ነው፣ ግን ብዙዎች ነፃ ያወጣቸው እግዚአብሔር ቃል ነው። ጥላቻ ምናምን ነፃ የሚያወጣ ቃል ነው። ልጄ ሆይ መጀመሪያ ወደ ንግግሬ። ወዴት ነው ወደ ንግግሬ? ወደዚህ ቃል ወደ መጽሐፍ ቅዱስ ጆሮን አዘንብል። ቀጥሎ ወደ ንግግሬ ጆሮ ልጄ ሆይ ወደ ንግግሬ ያድምጣል። አነብላል መጀመሪያ እንደዚህ ያለ ልጄ ሆይ ወደ ንግግሬ ያድምጥ፣ ወደ ቃሌ ማዘንበል። ቀጥሎ ከአይን አታርቃት። ምኑ? ቃሉን። ልትፈወስ ትፈልጋለህ ከበሽታ ከተያስክበት በሽታ በሽታ ስል ምን ይሄ ቀያ ምናምን፣ ግን ብዙ በሽታ ዘር ራሱ በሽታ ነው። በዘር ውስጥ ካለ በሽተኛ ነው። ባጠገብ ያለ ወንድምን ያልወደድክ ያላየውን እግዚአብሔር ትወዳለህ። እንደውም ነፍሰ ገዳይ ይላል እግዚአብሔር። ቀጥሎ ከአይን አታርቃት። ቀጥሎ በልብ ውስጥ ጠብቃት። ለሚያገኟት ህይወት ለስጋቸው ልፎስ ነው። አየ ማራቅ የሌለብህ ቃሉ ነው፣ የእግዚአብሔር ቃል። ቃሉን ስታይ ኢየሱስን እያየ ነው። ቀጥሎ በልብ ውስጥ ጠብቃት፣ የእግዚአብሔር ቃል። ቀጥሎ ለስጋ ሁሉ ፈውስ ይሆንልሃል። ከማንኛው በሽታ የሚፈውስ ቅድም ነግሬያለሁ። ፈውስ አለ አልኩ መጽሐፍ ቅዱስ ውስጥ ፈውስ አለ። ገንዘብ ከፈለግ መጽሐፍ ቅዱስ ውስጥ ነው። ሚስት ከፈለግ መጽሐፍ ቅዱስ አለ። ባል ከፈለግ እዛ ውስጥ ነው። ግን እዛ ዲግ ማድረግ አለብህ። አንደኛ ወደ እሱ ወደ ንግግር ማድመጥ አለብህ፣ ወደ ቃሉ። ሁለተኛ ቃሉ ጆሮዬ ፓስተር ተስፋዬ ጆሮ ትራሽ አይሰማም አልኩ። ምንም የፈለገ መናወጡን ምድር ላይ አይ ዶንት ኬር የሚያናውጣችሁ ሊቆረጡናል። እግዚአብሔር ቃል ምንም መናወጥ የለም። ጆሮን በጎቼ ድምፄን ይሰማሉል፣ ከሌላው ይሸሻሉል። አየ በኮ ድምፁ የቱ ነው? ፓስተር ተራ ይኸው መጽሐፍ ቅዱስ ድምፁ ይሄ ነው። ዲስ ኢዝ ድምፅ የእግዚአብሔር ድምፅ መጽሐፍ ቅዱስ ነው። ዲስ ኢዝ ዘ ቮይስ ኦፍ ጋድ ይሄንን ስታነቡ እግዚአብሔር እየተናገረ ነው። እግዚአብሔር እየገሰጸ ነው፣ እየመከረ ነው። ወደዚህ መመለስ አለ። በኢትዮጵያ ሕዝብ ኤርትራ ነግርሃል። ይህን ቋንቋ ለምሰማ ማለት ነው። አየ አሁን ወደዚህ ጆሮን ካላመጣ ግን ብዙ ነገር ይዞ ይሄዳል። ጌታ ለምሰሙ ተጠበቀ አለ። አየ የምሰማው ነገር ይዞ ይሄዳል። ምን እየሰማ ነው? እና ስታገኘው ይፈውሳል ስጋ። ቅድም ነገርኩ የደረቁ አጥንቶች ለምሳሌ ሕያው ነዋ። የእግዚአብሔር ቃል ሕያው ነው። ጌታ ምን አለ? እኔ ህይወት ነኛል፣ መንገድ ነኛል አልኩ። ይሄ ቃል መንገድ ይሆናል፣ ህይወት ይሆናል። እኔ መንገድ እውነት ይሆናል። አይ ወደ እውነት ሁሉ መመለስ ያለብህ። ዛሬ በሙስና የዋሸ ውሸት እግዚአብሔር ውሸተኞችን ይጠላል። እውነት ምንድነው? መጽሐፍ ቅዱስ ነው። ፓስተር ተስፋዬ እውነት ያወቀው መጽሐፍ ቅዱስ ሲመለስ ነው እንጂ የሚዋሸው ነበር፣ የሚዋሽ ውሸታም ነበር። አሁን ግን እውነት ውስጥ የገባ ኢየሱስ እውነት ነው። እግዚአብሔር እውነተኞችን ይወዳል። አሰተኛ ምላስን እንደውም አሰተኞች ታውቃላችሁ ወደ ገሃነም እንደሚገቡ የሚዋሹ ሰዎች። ጴንጤ ተጠንቀቅ፣ አሰት ውስጥ ገብ ተጠንቀቅ ብያል። ጴንጤም ተጠንቀቅ፣ ከአሰት መውጣት አለብን። በፍጹም ወደ እግዚአብሔር መንግስት አይገቡም ይላል። እግዚአብሔር ውሸተኞችን ይጸየፋል፣ እውነተኞችን ይወዳል ይላል። ይህ ቃል እውነት ነው፣ ይቀድሰሃል። መቀደስ ከፈለግ በዚህ ቃል የምትቀደሰው እንጂ በስራ አይደለም። ቃሉን ይቀድሰሃል፣ ቃሉ ያጥብሃል ያጥብሃል፣ ጥብ ያደርግሃል። ስለዚህ አሁን ወደዚህ ቃል ከተመለስ
አይኖቻት ከዛ ምን አደረገ ይፈውሳል አሜን አሜን ብዙ ነገሩ ነፃ ወጣ ከተያስክበት ማለት ነው እኔ የነፃኝ ከጫቱስ ብትል ነፃ ወጣቃሉ ከመከበደው ቆዋቴ ከመስራት ነፃ ወጣ ከፈልኩን ምንምሁን ደወዳ ማለት ምን ሁላችን በዛው ስነናል ሁሉ አገልግሎት ተመለከ ችግሩስ ነበር ቃሉ ነፃ ወጣ እንጂ የኛ ብቃት አይደለም ቃሉ ጉልበት አለው ቃሉ ህያው ነው ይሰራል የመስራት ኃይል አለው አሜን ይቃል ወገኖቼ ይሰራል ብዙ ነገሮች ነፃ ወጣ አየ ህያው ነው የመስራት ኃይል አለው ህያው ነው አፍራ ህያው ነው የሚሰራ ነው የሚለውጥ እሱ ብቻ አልኩ ወደ እግዚአብሔር ቤት በር ግዜ እግርን ጠብቅ ይላል ለመስማት መቅረብ ከሰልፎች መስዋዕት ይበልጣል አየ ጆሮ መስ ቸርች እንኳን ስትሄድ ሆይ ሆይ ሳይሆን ጆሮ ለዚህ ነው ጳውሎስ ሊዲያ ጳውሎስን ልሰማው ልቧን ከፈተ ይላል አይ ስትሰማ ነው በአዲስ ኪዳን በእምነት ስትሰማ ነው ታምራት ወዳንተ የሚመጣው በእምነት ስትሰማ ነው መንፈስ ቅዱስ የምትሞላው እንጂ በእግ ስራ አይደለም ስለ ጾም ካደለም ይሞላ እግዚአብሔር ማሳ ስለ ጸለይ ካደለም እግዚአብሔር ይሞላ በእግ ስራ ውስጥ ገባና አልኩ ዛሬ ብዙ ሰዎች ለታመመ ሰው ጾም ጸሎት ይላል ጾም ጸሎት ነው ሰውየውን ገደሉት ይገሉታል ጾም ስርግስ ገባ አንተ አሁን በአዲስ ኪዳን በእግ ስራ ነው በእምነት መስማት ታምራት አለ ኢየሱስ ያድናል ለዘላለም አሜን አሜን ይቃል ወገኖቼ ይሰራል ለዘላለም እሰይ ይዘራል ለዘላለም መዝሙር 139 ቁጥር 80 ላይ እንደዚህ ይላል አቤቱ ቃል በሰማይ ለዘላለም ይኖራል ቃሉ ለዘላለም ይኖራል የእግዚአብሔር ቃል ሕያው ነው ይኖራል ለዘላለም forever የሚኖር ነው ምንም ማለት የሰማይ ምድር ሁሉ ያልፋል የእግዚአብሔር ቃል ይኖራል ራባ ለልጮ ነው እሪልል የእግዚአብሔር ቃል ይኖራል የእግዚአብሔር ቃል ይኖራል ለዘላለም ይኖራል ታዲያ ከዚህ ጋር ብትተባበሩ አይሻልም ከቃሉ ጋር ብትመለሳሽ ወደ ሃይማኖት ሰው ወደዚህ ቃልና ይነግራል ሃይማኖት ምን እንደሆነ ይነግራል አልኩ ጎዝባችን የኢትዮጵያ ህዝብ በኤርትራስ ወደዚህ ቃል ቢመለሱ ብዙዎች ነፃ ወጡ ምድራችን እንዳይነች ችግሩስ ባልገባች እንዳይነች ችግሩስ ባልገባች በሃይማኖት ተጠቅጥቀው በቃ ስርዓት ብቻ ስርዓት በማድረግ ሰውን በስርዓት አሰሩት ህግኗ ስርዓት ያመጣው ስርዓት አይደለም አሁን በመንፈስ ነው የምትመራው ቸርች ራሷ በስርዓት የምትመራ ከሆነ ጉዳፍ አለ መቀየር የለም የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይህ ቃል ይሰራል እንደገና ከፈለግ ማስተዋልን ይሰጣል እንድታስተውል ያደርጋል የእግዚአብሔር ቃል የማያስተውሉት ይገለበጣል አብሶ እዛ መዝሙር መንተና ምሳሌ 27 ላይ ቁጥር 5 ላይማ እግዚአብሔርን የሚሹ ያስተውላል ይላል ግን ክፎች ፍርድ እንዳለ ያስተውሉ ይላል ግን ይሄ ቃል ማስተዋል ይሰጣል መዝሙር 39 ላይ አንብብልን ቁጥር 46 ላይ እንደዚህ ይላል እንደ ቃል አስተዋይ ያደርገኛል እንደ ቃል አስተዋይ ያደርገኛል እንደ ቃል አስተዋይ ያደርገኛል እዛው ላንብብልን መዝሙር 30 ላይ እንደዚህ ይላል ቃል ፍቺ ያመራል ህፃናትን አስተዋይ ያደርጋል መዝሙር 139 ቁጥር 30 ላይ የቃል ፍቺ ያመራል ህፃናትን ማስተዋይ ያደርጋል ይሁን ይሄ ቃል ማስተዋል ይሰጣቸዋል ወደዚህ ቃል ከተመለሰ ቁጭ ብለህ ስትበላ ስቀየስን ብለው ነው ያለው አየህ ይሄ ቃል እንድታስተውል ያደርጋል ስትወጣ ታስተውላለህ ዘመኑን ታስተውላለህ ሁሉ ነገር ስታረግ ያስወፕ ስታረግ ታስተውላለህ ዝም ብለህ ብርን አትበዘብዝ ምታረጋቸው እንቅስቃሴ ታስተውላለህ ሚኒስትሪ ራሱ ያስተውላል አገልግሎት ምን አለ የቃል ፍቺ ያበራል ህፃናትን አስተዋይ ያደርጋል የቃል ይሰራል ሌላ ምርኮን ራሱ ይመለስልሃል ማንኛው ምርኮ ይመለስልሃል ሰይጣን የወሰደው ምርኮ ማስመለሶ በዚህ ቃል ነው ሰይጣን ብዙ ምሳሌ 7:6-6:30 ላይ ሌባ ነፍሱን ሊያጠግብ ይሰርቃል ቢያዝ ይላል 7 ይመለሳል እንደውም እንትን ላይ አንብብልን እንትን ላይ አቲንክ እንትን ላይ መዝሙር 39:62 ላይ እንደዚህ ይላል ብዙ ምርኮ እንዳገኘ በቃል ደስ አለኝ ብዙ ምርኮ እንዳገኘ በቃል ደስ አለኝ 169 ላይ ቁጥር 162 ላይ ብዙ ምርኮ እንዳገኘና በቃልም ደስ አለ ቃል ወገኖቼ ምርኮ መልስልሃል ማንኛው ምርኮ ብታስመርሰው በእግዚአብሔር ቃል ሰይጣን ይወሰደው ምርኮ ብዙ ምርኮ እንዳስመል ይህ ቃል ወገኖቼ ስለሚሰራ ምን ያደርጋል መሰለ መንገድን ያስተካክልልሃል እንድትስተካከል ያደርግልሃል መንገድ እንድትስተካከል ያደርጋል ምትሄድበት መንገድ ብርሃን ነው ይሄ ቃል አየ እንድታስተካክል ያደርጋል
ካለበት ቦታ እንድትመለስ የሚያደርግ የእግዚአብሔር ቃል ነው። የመለሰን ይሄ ቃል ነው፣ ሌላ አይደለም። ጴንጤ ስለሆንክ አይደለም የተመለስከው፣ ቃሉ ነው የሚመልሰን። የእግዚአብሔር ቃል መልስላል። አይ ቲንክ መዝሙር 39:5 ላይ እንደዚህ ይላል፣ ሕግ ለእግሬ መብራት ለመንገዴም ብርሃን ይላል። ሕግ ለእግሬ መብራት ለመንገዴ። አየህ፣ ይሄ ቃል መንገድ እንድታስተካክል ያደርግሃል። ስንት ነበር አልኩ እኮ ስንት ባስጠጠስ በበቃ ጫቱ። ዛሬ ሰዎች ጫቱ ውስጥ፣ ቁማር ውስጥ፣ ሺሻ ውስጥ ምናምን፣ ይሄ ቃል ስለሌላቸው ነው። ሕግ ለእግሬ መብራት ለመንገዴ ብርሃን። ወደ ቃሉ ሲመለሱ ከዛ እንዲወጡ ያደርጋቸዋል። ከምትጠጣው ከዛ ከሺሻው ታብሶማ ዲስቲ ብትሄዱ ሴቱ ራሱ ሴቱ ብቁ ነው። በቃ ማት እኮ ነው፣ ዲስ ማት ነው ያለው። በጣም የሚያስገርም እኮ ነው። በቃ ፈዟል፣ ፍዝዝ ብሏል። ግን ወደ ቃሉ አልተመለሱም። ወደዚህ ቃል ከተመለስ እንደዛ እያጨስ ወደ ቃልና እያጨስ እያልሽ ቃል ብላ ይሄ ቃል ራሱ ነጻ ያወጣል፣ እንድጠላ ያደርጋል። ይሄ ቃል ነው በቃ ኃጢአት እንድጠላ የሚያደርገ፣ አመፃን እንድጠላ ያደርጋል። ከአመፃ ጋር እንድትፋታ ያደርጋል። ከዚህ ከዘር ጋር ከዘር እንድትፋታ ያደርጋል። ከጥላቻ እንድት አልጉ እኮ ምድር ላይ እየሰማ ነው እየሆነ ያለው ነገር ከየት መጥቶ ነው? ወደዚህ ቃል አልተመለሳችሁማ። ወደ ሃይማኖት ነው እንጂ ታላችሁት፣ ወደ ቃሉ አልተመለሳችሁም። ወደ ቃሉ ካልተመለስ ሃይማኖት ውስጥ ሆነ ሃይማኖት የሰይጣን መሳሪያ ነው እያሉ ጳውሎስ እዛ ውስጥ አልነበረን። ወደ ቃል መመለስ ያስፈልጋል። ዩኒት ቤታ ነው። አሜን። ይህ ቃል ምን ያደርጋል? ለመንገዴ ብርሃን ነው። ቃሉ ይሰራል፣ ሕያው ያደርጋል። መዝሙር ለርሳይ መሰላስ 950 ላይ እንደዚህ ይላል፣ ቃል ሕያው አድርጎኛል ይላል። ቃሉ ምን ያደርጋል? ሕያው ያደርጋል። የእግዚአብሔር ቃል ሕያው ያደርጋል። የእግዚአብሔር ቃል ይሰራል፣ ሕያው ያደርጋል። ሕያው ነው፣ ቅድም ነገርኩ። የእግዚአብሔር ቃል ሕያውና የሚሰራ ነው። እንደ ቃልህ ሕያው አድርገኝ ይላል። እንደ ቃልህ መልካም አድርግልኝ ይላል ዳዊት። ዳዊት በእግዚአብሔር ቃል የታመነ ሰው ነው። የእግዚአብሔር ቃል ውደድ። ተመለሱ ወደ እግዚአብሔር ቃል። ወደ ሃይማኖት አለ መመለስ፣ ወደ ቃሉ መመለስ ያለብን ወደ እግዚአብሔር ቃል። አሜን። ሌላ እዛው ላይ ምን አለ? ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ምን መሰላል? ሁለት አፍ ካለው ሰይፍ፣ ሁለት ሰይፍ ከዛ ይበልጣል። የእግዚአብሔር ቃል ሁለት ሰይፍ ምን መሰላል? በዚህ ይቆርጣል በዛም ይቆርጣል። ይሄ ግን ይበልጣል ከዛ። የእግዚአብሔር ቃል ወገኖቼ ምን መስላል? ኤርሚያስ እኮ ነፃ የወጣው እግዚአብሔር ቃል በአፉ ላይ ኑሮለት ነው። ትነቅልና ታፈርስ ዘንድ አለ፣ ትገለብጥና ታጠፋ ዘንድ፣ ትተክልና ትሰራ ዘንድ አለ። ከዛ በኋላ ተስተካከለ። ለእግዚአብሔር እውነተኛ ነቢይ ሆነ። ምን ታያለ ሲለው የለውዝ በትር አለ። ለምንድን ነው? ቃሉ ነው የረዳው። የእግዚአብሔር ቃል ወገኖቼ ቪዥን እንዲኖረ ያደርግሃል። የእግዚአብሔር ቃል ወገኖቼ ሰው ያደ ፓስተር ተስፋዬ ሰው ያደ አልኩ እኮ ስንት ህዝብ ነው ቄራ ህዝብ ያለቀው? ስንት አንበሳ ስንት ፓስተር ተስፋዬ ሰው ያደረገው ቃሉ ነው፣ የእግዚአብሔር ቃል። ይሄ ቃል ወገን እድሜ እንዲኖረ ያደርግሃል። ኒትረዝ እንድትባረክ በረከት እንዲኖረ ያደርግሃል። አእምሮን ራሱ ይመለስልሃል። አእምሯችን መለሰልን ቃሉ ነው። እንድትቀየር ትለወጣል። የሚለውጥ ቃሉ ነው። የሚቀይር የእግዚአብሔር ቃል ነው። ሕያው ነው፣ ይሰራል። ስለሚሰራ በማይሰራ ነገር ላይ እንድትሰራ ታደርገዋል። ኤቭሪቲንግ ፕሮስፐሪቲ ራሱ ቃሉ ነው። ይሄ ቃል ካለ ክፉን ሁሉ ታሸንፋለ። ጎበዞች፣ ብርቱ ቃሉ በእናንተ ስር ክፉን ታሸንፋለ። ለመሰል ይሰራላ። ሰይጣን ራሱ የሚፈራ ይሄ ሲሞላ ነው። ሌላም ሃይማኖተኛ እኮ ምንም አይመስሉም። ሰይጣን ደስ ይለዋል። ሰይጣን ይጠቀማል ሃይማኖትን፣ ሰይጣን ይጠቀማል ብያለሁ። ሃይማኖትን በጣም ሰይጣን ህግን ይጠቀማል፣ ሃይማኖትን ይጠቀማል። ሰይጣን ይጠቀማል። ከዛ ነፍስን፣ ጅማትን፣ ቅልጥምና ሶስቱ ላይ ነፍስን፣ ጅማ ነፍስን፣ መንፈስን ሊቀጥ እስኪ ላይ ድረስ ይወጋል። ይሆን ሌላ ምን መሰለ? ልብ የልብን ማሳብ ይሄ ቃል ይለይልሃል። ከስጋዬ ነው ከመንፈሴ ነው? ትንቢት እንኳን ስትናገር ከመንፈሴ ነው ከስሜቴ ነው ይለይ። ኢቭን ራሱ ትንቢት እንኳን ሲናገር በዚህ ቃል የማትመረምር ከሆነ ዝም ብለህ በቃ እንዲህ ያደርግልሃል። እንዲህ ታገባለህ፣ ነጭ ቀይ ሴት ታገባለህ፣ እንደዚህ ታደርጋለህ፣ ብር እንደዚህ ሲል ዝም ብሎ ፊሽቃ ሲነፋል ሐሰተኛ ነቢያት የምትሸወደው ቃሉ ስለሌለ ነው። ቃሉ የለማ። ይሄ ቃል ይለይልሃል።
ከመንፈሴ ነው ከነፍሴ ነው ከስጋ ይለያል የእግዚአብሔር ቃል ነፍስን ጅምቅር ይለያል ይወጋል ይላል የልብን ማሳም ይመረመራል ግን ይሄ ቃል ከሌለ መመረመራት ዛሬ ስንት ነው የሚያለቅሰው ስንት ነው ሰምቻለሁ ከዚያ ከኢትዮጵያ ሆኖ እዚህ አሜሪካ ቤትሽን ሲጭ ይልሻል ጌታ በጣም የሚያሳዝንኩ ነው ያለንበት ቤትሽን ሲጭ ይላል ደሞ እንዲስጪ ወሻገት ሲሳ 18 ካልሰጠሽ መክሰፍት ይመጣል ብር እንዲያነ ስንታለ በቀን ኔትወርክ ላብሶማ ባረብ ሀገር ያሉትን የሚያጭም ያንጨናንቁ በቀን ጉልበታቸው ቢበዘብዙ ማለት ስንት አሰተኛ ነብያል ሴቶችን የሚያታለ ወጥመድ ካልተሰበረ ከባቃሉ ከሌለ ተታለ ለዚህ ነው ነፍስን መንፈስን ጅምስ ላይ ድረስ ይወጋ የልብን ማሳብ ይመረምራል የእግዚአብሔር ቃል ወገኖቼ ይሰራ አሜን ሌላ እንዳትረሱ እግዚአብሔር ቃሉ ሁለተኛ የሚሻውን ሳይፈጽም ወደ እግዚአብሔር አይመለስም እግዚአብሔር ይሄ ቃል ሳይሰራ አይመለስም ወደ እግዚአብሔር እግዚአብሔር የሚፈልገው ሳይሰራ አይመለስም እንዳትረሱ ስለ እግዚአብሔር ስታስቡ እግዚአብሔር ለምሳሌ እግዚአብሔር የምታውቁት በቃሉ ነው ሰውን ራሱ የምታውቀው በቃሉ ነው ቃሉ ትክክል ካልሆነ አንድ ሰው ችግሩ ስለ ያለው ቃሉ ትክክል ካልሆነ ያ ሰውዬ በዛ በቃሉ ነው የምታውቀው ቃሉ ይሄ ምጭ ምን በለለ ዝም ብለው ሸታ ምዋሽ ምናምን በዚህ ሰዓት እመጣለሁ ይላል አይመጣም በዚህ ሰዓት አይደውልም እደውላለሁ አንሰሪ ማሽን ላይ አስቀምጥ አውል ኮል ዩ ባክ ምናምን አይደውልም ምናምን አንሰሪ ማሽኑ አሰጥ ያስተምረው ዘውጭ በቃሉ ትክክል አይደለም አይ ቃል አይደለም ትክክል ሰውን የምታውቀው በቃሉ ነው እግዚአብሔር የምታውቀው በቃሉ ነው እግዚአብሔር ወገኖቼ በቃሉ የታመነ ነው በስራው ጻድቅ ነው እግዚአብሔር እንዲያደርጋለው ካለ ይፈጽምልና ላሳይ እንዴት እንደሰራ እንደላይ ኢሳይያስ 55 ላይ ከቁጥር 10 አስራ እንደዚህና ዝናብና በረዶ ከሰማይ እንደሚወርድ ምን ያደርጋል ምድርን እንደሚያረካት ዝናብና በረዶ ወርዶ ከሰማይ ምድርን የሚያረካው ምድርን ያረካታል እንጂ በዚህ ሀገርማ በረዶ ነው የሚሉት አሜሪካ ኮሎምቦስ ዋይ ልክ መጥቶ እኮ ምድርን ያረካታል አብሶ እዚህ ኮሎምቦስ አሜሪካ በአመት 3 ጊዜ ነው የሚያመርቱት በጣም እሱ ነው ይወዳል አይ ምን አለ እዚህ ላይ ምድርና እንደሚያረካት ዝናብና በረዶ ከሰማይ እንደሚወርድ ምድር እንደሚያረካት ቀጥሎ ላሳይ እንደዚህ አለ ነገር ኦኬ እንግዲህ ታበቅልና ታፈራ ዘንድ እንደሚያደርጋት እሰይ የመጣው ዝናብና ታበቅልና ታፈራ ያደርጋታል እንዳትረሳም ይሄ ሊያስረዳን የፈለገው ቃሉ ምን ያህል ፓወርፉል እንደሆነ ያስረዳል ታበቅልና ታፈራ ዘንድ እንደሚያደርጋት ቀጥሎ እንደዚህ አለ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ ኦኬ እንዲሁ ወደ ሰማይ እንደ ኦኬ እንደ እንደማይመለስ ካፌ ይወጣቃል እንዲህ ያደርጋል እንዲህ ይሆናል አንደኛ የሚሻውን ያደርጋል ቀጥሎ ኦኬ ኦኬ አንደኛ የሚሻውን ያደርጋል ሁለተኛ የላኩትን ይፈጽማል አሁን እዚህ ላይ ያስረዳናለው የእግዚአብሔር ቃል አንደኛ የእግዚአብሔር ቃል ምድር እንግዲህ ነግራናል ምድር ዝናብ ከመጣ ምድር እንድታበቅ ምድር ፑሽ ያደርጋታል እንድትበቅለው የእግዚአብሔር ቃል የሚሻውን ሳይፈጽም ወደ እሱ አይመለስም ደስ ይበላችሁ ይሄ ነው ለዚህ ነው እግዚአብሔርን ማወቅ የሚያስፈልግ ይሄ ነው እግዚአብሔር ሁሌ በቃሉ ብታገኙ ስትጸልዩም ራሱ እንደ ቃሉ ማትጸልዩ ከሆነ ራሱ እንዳትረው ይሄ ቃል ራሱ የእግዚአብሔር ፍቃድ ነው የእግዚአብሔር ፍቃድ ነው አሁን ምን አለ እዚህ ላይ እንደዛ በቃ ካፌ የሚወጣ ቃል እንዲህ ይሆናል አንደኛ የሚሻውን ያደርጋል የላኩትን ይፈጽማል ይሁን የእግዚአብሔር ቃል የሚሻውን ይፈጽማል የላኩትን ያደርጋል የእግዚአብሔር ቃል ይሰራል አየ የእግዚአብሔር ቃል የሚሰራ ነው እግዚአብሔር ይሄ ቃል እንዳተ ቃሉ የመፍጠር ኃይል አለው ይሄ ሰማይና ምድር ራሱ በቃሉ እንዲህ አለ አብሶ እኮ ዘፍጥረት አንድን ብታነብ ሰባት ጊዜ እንዲህ አለ ይላል እግዚአብሔር ሰማይ ይሁን ሲል ሰማይ ሆነ ምድር ይሁን ሲል ምድር ሆነ በቃሉ ነው የፈጠረው ይሄ ሰማይ ምድር ተፈጠረው እንዳተ የእግዚአብሔር ቃል የመፍጠር ኃይል አለው ይላል አሁን ደግሞ የሚሻውን ሳይፈጽም ከቶ ወደ ላይ መለስ ማለት ትዛለም እግዚአብሔር ለሙሴ ቃልን ይዞ መጥቶ ሙሴ ፈርዖንን አልገ አስጨንቆ አይደል ያስለቀቀው ቃል እንዲህ ይላል እግዚአብሔር ይላል እንዲህ ይላል እግዚአብሔር ህዝቤን ልቀቅ ያመልከኝ ዘንድ እያለ አስለቀቀው አሁንም የእግዚአብሔር ቃል የሚሻውን ሳይፈጽም ወደ እሱ ያመለስ የላኩት ያደርጋል አያችሁ የእግዚአብሔር ቃል ወገኖቼ ይሰራል ህያው ነው ታዲያ ምን ወደዚያ ተመለስም ወደ እግዚአብሔር መመለስ ማለት ወደዚህ ቃል መመለስ ማለት ነው ወደ ቃሉ ከተመለስ ወደ እግዚአብሔር ተመለሳል
አየ የእግዚአብሔር ቃል ወገኖቼ እግዚአብሔር ነው ብያለሁ። ራሱ ቃል ዮሐንስ አንድ አንድ ላይ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ራሱ እግዚአብሔር ነው። እንዳትረሳ ቃሉ ይናገራል ስታነብ የእግዚአብሔር ድምጽ ነው ብያለሁ። እኔ እንደ የመለሰኝ የእግዚአብሔር ቃል ቅድም ነገርኩ። ኬንያ ሆኜ በቀያጭ እንትን ጫት እየቃምን ያን ተስፋዬ ገብሶ መዝ በጣም ወደው ፓስተር ተስፋዬ ገብሶ በጣም ወደው የምወድና ደረጀ ከበደ አላቪም እንደ ደረጃን ብትመለስ ይሻላል፣ መመለስ ያስፈልጋል። በጣም ብዙ በረከት ብዙ ብዙ ነገሮች ሰጥሃል፣ መመለስ አለበት። ያፍቱ ተር እዚህ እግዚአብሔር ይወደዋል። ገባ? እግዚአብሔር ይወደዋል ደረጀ። በጣም ምን ወደው ምናከብረው ተስፋዬ ጋብሶ በጣም ምን ወደው የተስፋዬ ጋብሶ መስሎ እየዘመር ጫት እየቃም መጽሐፍ ቅዱስ አነባን። ኬንያ ውስጥ ነበር። ኬንያኛ ቄራሻ ቤት ነበረን። ዛት በቃ ልባችን አብጦ ነበረ ምናምን ካምፖስ ምናምን በቃ ቃሉ ወደ ቃሉ ይመለሰ። ቃሉን ማንበብ ሳነብ የእግዚአብሔር ቃል ከዛ ለወጠኝ። ከዛ ፓስተር ዳንኤል ጌታን የተቀበልኩት እዛ ኩንግፉ ማን የሚባል ሄድኩኝ። ተስፋዬ ጋብሶ መጣ ሲሉ ሰምቼ ነው ሄድኩት። አልሄድም ነበር ተስፋዬ በጣም ስለምወደው። መጣ ሲሉን ከእኛ ከመሀላችን አንዱ ጌታን አገኘ። በቃ ልጨርሰው፣ እንዴት ጌታን ትቀበላለህ? የባቴ እናቴና ማን ወሰነው? ምረጥ አልኩት። አብንዶም አብሮኝ ነበር የሚመጣ አልሄድም ማለት ሰለኛል። ረር አልኩ፣ እንዴት ጌታ ይመርጣል? አሜሪካ ሄድ ምናምን። ከዛ መጨረሻ ላይ እኔ ራሴ ጌታን ተቀበልኩ። በጣም እንደ አብሶ ፎቶ አንስተውኝ እዛ ፓስተር ዳንኤል መጥቶ ኃይለኛ ቶንሲል አሞኝ ነበር። ኃይለኛ አስፈቅደን ወጣን ከካምብ ማለት ነው። እዛ ሄድን። እኔ ተስፋዬ ጋብሶ መጣ ሲሉ ሄድኩት። እሱ ላይ ሆነ ስለምወደው ጫት እየቃም ሁሉም ሰማው። ከዛ መጽሐፍ አነባለሁ አሁን ነው። ከዛ ፓስተር ዳንኤል ነው እነ መላኪ መሰረት አቁጣላችሁ። እግዚአብሔር የተቀበለው እግዚአብሔር ሰው ነው። ተለቀ እግዚአብሔር ሰው በጣም የምወደው የማከብረው ድምፁን ታውቃላችሁ። ቶንሲል አመማችሁ እጃችሁ ይጫናል። ግጥም አድርጌ ያስቆጠ ቶንሲል ሲል ግጥም ሲል በኢየሱስ ስም ሲል ከልብ ልንጋች ተነቅሎ በረረ ቃል ሲያወጣ ማለት ነው። ከዛ በኋላ ወሰኑ ደግሞ አነሱኝ። በቃ ታዋቂ ስለሆንን እዛ በካሜራ ምን አነሱና ለቀቁት። እዛ ካምፕ ስንገባ የኦርቶዶክስ ስንትን አለ እኛ ተሰብስበን ምናምን ተስፋዬ ጌታን ተቀበለ ተባለ። ታዋቂ ስለሆንን ማለት ነው። ከዛ በኋላ ህይወት ተቀየረ። ግን የቀየረኝ ቃሉ ነው። ቃሉ ይቀይራል። በቁጭ ብለሽ ቃሉ ስታጠኝ ለውጥ ይሻል። መጀመሪያ ጸልይ፣ እግዚአብሔር ሆይ አይኖቼን ክፈት። ስታለም ዝም ብላል ፊደል ሆንብሃል። ፊደል ሆኖ አደለ ህዝባችን ግራ የተጋባው። ይህ ቃል ፊደል ይሆንብሃል። ለዚህ አንደኛ ዳግም መወለድ አለብህ። ዳግም ካልተወለድ መንፈሳዊ ነገር አይገባህም። ይህ ቃሉ ነው እኮ የሚነግርህ። ዳግም ትወለዳለህ። ዮሐንስ 3 ስለ ቃሉ ነው። የምትወዳት ማርያም ያለች እሱ የሚላችሁን አድርጉ ነው ያለች። እሱ ምን አለ? ዳግም ትወለድ። ዳግም ከተወለድ ወደ እግዚአብሔር ሳትገባ እሱ ምን አለ? እኔ በር ነኝ፣ በእኔ የሚገባ ይድናል። እሱ ምን አለ? እኔ መንገድ ነኝ፣ እውነት ነኝ፣ ህይወት ነኝ፣ ከእኔ በቀር ወደ አብ አትሄድም። ይሄ ቃል ነው የሚመለሰ ደህንነት የሚነግር ቃሉ ነው። መዳን እንዳለ ሲኦል እንዳለ የሚነግር ቃሉ ነው። ገባ? ኤቭሪቲንግ የሚነግር የእግዚአብሔር ቃል። ሴጣን ራሱ የነገረን ቃሉ ነው። የታውቋለ ሴጣን መንፈስ ነው። ይሄ ቃል ስታው ሴጣን እንዳታነቡ ነው የሚዋጋችሁ። ወደ መጽሐፍ ልታነቡ ስትሉ እንኳን እንቅልፍ ድብርት ያመጣባል። ገስጥ መጀመሪያ ልታነብ ስትል መጽሐፍ ቅዱስ ስልክ ራሱ ቃሉ ደውሎ የሚያውቅ ይደውላል ምናምን በቃ ቁጭ ስትል ልክ እንደ ማርታ ማርያም ግን ጌታ አፕሪሼት አደረጋት በእግር ስር ቁጭ አለች ልትሰማው ቃሉ አብሶ እኮ እዛ ማንትና ማቱ ስለ 6 ላይ ነግረናል 17 ላይ ቃሉን ሊሰሙና ሊፈወሱ ይላል አየ ፈውስ ራሱ የምታገኙ ይህንን ቃል ማሰባ ከሆነ የፈውስ ቃል አሁን እኛ አብሶ እንትን ላይ ዩቱብ ላይ ከገባችሁ እህታችን አምሮቴ አለች ከካንሰር ከአስ እንደገና ደግሞ ማሽተት አትችልም። የፈወሳት ቃሉ ነው። እንደገና እሷ ብዙ ሰዎች አብረን እንሰራለን። ብዙ ካንሰር የታሙ ሰው ታመጣልኛለች። ምልክላቸውን የፈውስ ቃል ነው። አይሰሙም ብዙዎቹ። ማሰው ሄደ ቃሉ ስሙ አይሰሙም አልኩ። ዛሬ ምን ዛሬ ህዝባችን ቃል አይሰማም። ወሬ ነው የሚሰማው። በቃ ወሬ ምናምን ባየር ለሚለቀቅ አሁን መሬቱን በቃ ብር ይሰጣል ስለሚባል ወሬ ነው የሚሰማው። ወሬ ቃል አይሰማም። ግን ቃል ማስቀድ ልጄ ሆይ ወደ ንግግር ያድምጥ አለ። ወደ ቃሌ ጆሮና ዘንብል አለ። ወደ እግዚአብሔር ቃል አይ ወደ ቃሌ ካል በልቡ ስም ጠብቀ ከአይን አታርቃት አለ። በልቡ ውስጥ ለሚያገኙ ቃሉ ስታገኝ ተፈውሳል።
እና ማሰው ታመጣልኛለች አብረን እየሰራን በካሰሪ ታምሙ ማሰው የተፈወሰም አለ ያመለጠም አለ የሞተም አለ አይሰው እንዴት የሰማችሁ ነው ቃል ፎስ ምልክላችሁ የፎስ ቃል አለ እቺ የምለት ቃል አለ ታዘጋጀችው ትንሽ ማት ቦታ ነው ምልከው ማት ቦታ ማት ቦታ ልካለ ኢትዮጵያ ድረስ ብትል ጀርመን የፈለግ ብትል የፎስ ቃል ፓስፖርት ስለሚልክልህ እንድትፈወስ ግን ማሰማ ከሆነ አትፈውስ ይሄ ቃል ማሰማ ከሆነ አይፈውስም ለዚህ ቃል ጆሮን ካልሰጠ አይ በፍጹም አይሰም ዝም ብለህ ትራሽ ወሬ ምናምን ወሬ ምናምን ንውስ ምናምን እዛ ላይ ብቻ ፎከስ የምታደርግ ሆነ ያለቀን ለቃሉ ጊዜ አልሰጠም ቃሉ ጋር ጊዜ የለም የእግዚአብሔር ቃል ግን ጊዜ ተሰጠ ያፈወሳል አሜን የእግዚአብሔር ቃል የመፈወስ ኃይል አለው የእግዚአብሔር ቃል የማዳን ኃይል አለው የእግዚአብሔር ቃል የማሳመን ያሳምራል ውበት ይሰጣል በቃ እንደን ቃሉ እንደን ውበት ይሰጣል ስለዚህ ምን አለ እዚህ ላይ ቀድም ሳነብል ቃሉ የሚሻው ሳፈጥም ከቶ ወደ እግዚአብሔር አይመለስም አይመለስም ኔቨር አይመለስም ሳይሰራ አይመለስም የላኩትን ይፈጽማል አለ የእግዚአብሔር ቃል አሜን አንድ ወተንሽ ላምብ በለ ጻርሳለሁ ኦኬ ሌላ ይሄ ቃል እንደ የህይወት መንገድ የህይወት መንገድ ቀደም ነገር ያለ መንገድን ያነጻልሃል እንዴ ያጽብሃል እንድትነጻ ያረጋል እንድትቀደስ ያረጋል ቃሉ እነት ነውና ቀደሳቸው ላይ አይ ቲንክ ዩ አንደርስታንድ ማት ዩ አንደርስታንድ ሰበተለ ቁጥር ኃይላን ቃል ያጽብሃል እጥብ ያረጋል በምትታጠበው ሁለት ጴንጤ ሁለት ሻወር ነው መስለው አንደኛ የተፈጠረ አለ ሁለተኛ ቃሉ ያጥቃል ቁጭ ስትል ያጽብሃል ይቆራረጥልሃል አንዳንድ መቆራረጥ ያለበት ነገር ቁርጥርጥ ያረጋል ወይ ቁጣ ካለ ይቆርጥልሃል ወይም ትነጫለሽ ቆኔ ቆርጥልሃል ሱስ ምናምን ካለ ቆርጥ ያረጋል የእግዚአብሔር ቃል ያነጻል ንጹህ ያረጋል የማንጻት አለ መጥናላም ብለን እንትን ላይ አቲ መዝሙር 139 ላይ 139 ቁጥር ላይ ጎልማሳ መንገዱን በምን ያነጻል ቃልን በመጠበቅ እሳይ ይሄንን ቃል ስትጠብቅ ያነጻል ጎልማሳ መንገዱን የምታነጻው ይሄንን ቃል በመጠበቅ ነው ሌላ ፊክሽን በማንበብ አይደለም ዝም ብለህ ተራት በማንበብ አይደል ሰው ህይወት የምትነጻው ከታስክ በሱስ አልኩ ደወረ ታጨሳለ ያነጻል ትቀማለ ነጻ ወጣህ ትጠጣለ ነጻ ወጣህ ጴንጤ ሆነ ትጠጣለ ደወረ ስለጠጣ ሲሆን አትገባም ሲሆን አትገባም ለምሳሌ ይሄ ባዲ መንፈስ ቅዱስ ማደሪያ ነው ግን አንተ ይሄ ቃል ጋር ስትመጣ ወረት ያረጋል የእግዚአብሔር ቃል መንገዱን በመነቁ ቃልን በመጠበቅ ይሄንን ቃል መጠበቅ አለ ቃሉን ሰሚዎች ብቻ አትሆኑ አድራጊዎች ነው የሚለው አይ ቃልን ሰምቶ የሚያደርገው ነው ያለው ጌታ ቤቱን በአለት ላይ ሰራ ልባም ነው ይመስላል ይሄንን ቃል ስትጠብስ ትኖርበት ይሄንን ቃል መኖር አለ ይመከረ የመከረኝን እግዚአብሔርን አመሰግናለሁ ይሄ ቃል ኑርበት ይሄ ቃል ይቀይራል ስትኖርበት ሁሉ ነገር ይነግራል መመሪያ ነው የህይወቴ መመሪያ ቃሉ ነው everything የትዳር መመሪያ ቃሉ ነው የቢዝነስ መመሪያ ቃሉ ነው የእግዚአብሔር ቅድም ነገር ያለው መንገድ ነው ስለ ኢየሱስ ለምን ለፕሮስፐሪቲ ዛሬ ስንት መንገድ ይያርጉ እየሰረቁ ሙስና እየሰሩ ፕሮስፐር ለዚህ ነው ኢየሱስ በረከት ባለ ጠጋ ረጋል ሀዘንን አይጨምርምላል ምሳሌ 12 ላይ የእግዚአብሔር በረከት ባለ ጠጋ ረጋል ሐዘን የምትገባ ከሆነ ሰርቀ ጂፕላ ሰርተ ሐዘን የምትገባ ከሆነ ሰርቀ ነው የእግዚአብሔር በረከት አይደለም የሱ በረከት ባለጠጋ ነው የሚያደርግ ሐዘን የለም ተባረኩ ብለህ ሐዘን ውስጥ ትገባ ከሆነ የእግዚአብሔር በረከት አይደለም ሰርቀ ነው የሱ በረከት እንደዚያ ከተም አብርሃም ተባረኩ ብሎ ታስሯል አብርሃም እስር ቤት ገብቷል አይገው ስለዚህ ጎልማሳ መንገዱን በመነነጻ ቃልን በመጠበቅ ይሄንን ቃል ስትጠብቁ ትነጻላችሁ ይሄ ቃል ለብዙ ነገር በፍቅር መመላለስ እንዳለብኝ ነግራለሁ ይቅርታ ይነግራል እንደገና everything ስጡ ይሰጣቸዋል ይላል ከባ ከባልንጀራ ካንተ እንደሚበልጥ እንደሚሻል ቁጥር ይላል ወንጌል ስበክ ይላል እንደገና everything ይነግራል ይመክራል ለዚህ ነው የመከረኝን እግዚአብሔርን አመሰግናለሁኝ አመሰግናል ይመክራል እግዚአብሔር ቃል ይቆረቁራ ያጽናና ነልኩ ሞዳት ቢዩቲፉል እናቴ ያጸናኝ ይሄ ጸጋ ነው በጣም ሞዳት እናቴ
በጣም የምትወደኝ ባርካኝ ባርካኝ ነው የለችው። የእሷ በረከት ገና ዓለምን የማዞረኝ ነኝ። የእሷ በረከት ማለት የእናቴ በረከት ቀልድ የለም። ባርካኛለች በጣም። ለምን መሰለ? እሱን የሚያጽናና እግዚአብሔር ቃል ያጽናና። ምን አለ እዚህ ጎልማሳ መንገዱን ቃልን በመጠው ይህ ቃል ወገኖቼ፣ ለአንድ ቦታ የመጨረሻ ልስታችሁ እንትን ልስታችሁ እንትን ላይ ኦኬ ኦኬ። ሌላ እግዚአብሔር ራሱ እንዳትበድሉ ይሄ ቃል ይረዳሃል። ልቡስ ማድረግ አለብህ። ይሄ ቃሉ ከሌለ ትስት አለ አልኩ ዛሬ። ቅድም ነገር ያለው ሐሰተኛ ነቢይ ያመጣል ብያለሁ። ብዙዎችን ያስታል። ብዙዎች በሚያደርጉት ታምራት ያስታል። ለዚህ ነው ጌታ በስምህ አጋንንት አወጣን፣ ትንቢት ተናገረን፣ ታምራት አላውቃችሁም አላቸው። እነዚህ ትኞች ናቸው? እነዚህ ሐሰተኛ ነቢያቶች አውቃቸው። በጣም እኮ ያሳዝናል። ሰው ሆ ሆይ ብሏቸው እዛ ዜሮ ሲገቡ፣ በቃ ወደ ዘላለም እሳቱ ሲገቡ በጣም ያሳዝናል። ሰው ሆይ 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 ሀብታም ነው ሀብታም ነው ብሎ እዛ ጉድ ሲበላ ትዛለም። እዛ ሉቃስ 16 ላይ የሀብታም ሰው ሲበላ ሲጠጣ መጨረሻ ራሱ ሲኦል አገኘ። ደስቲኑ ሲኦል ሆነ። ሰው አጨብጭቦልህ ሆይ ሆይ ብሎልህ፣ ኧረ ተው ግድ ለመመለስ ይሻላል፣ መመለስ ይሻላል። እንዳትረሳ ፓስተር ተስፋዬ ነቢይ ያምናል አሉ። እውነተኛ ነቢያቶች አሉ በምድራችን ላይ በዓለም ዙሪያ ማለት ነው። እውነተኛ ነቢያቶች አሉ። ሐሰተኛ ማት ነው ያለው፣ ማት አለ። ያላኳቸውን ላብስኩ ኤርምያስ 19 ይናገራል። ያላልኳቸውን ይናገራሉ። ሐሰተኛ ነው ይችላል። አሁን እግዚአብሔር አለ እዚህ ላይ ሌላ አንድ ቦታ ላምብ፣ የመጨረሻ ጥቅስ ላምብ ብለን አቲን ክትል ላይ ኦኬ፣ መዝሙር ላይ መዝሙር 30 ቁጥር 9 ላይ 9 ላይ ቀደም ነግሬያቸዋለሁ። 12 ላይ አንተን እንዳልበድል ይህንን ቃል በልቤ ውስጥ አኖርኩት ይላል። እንዳልበድል በልቤ ውስጥ አኖርኩታል። አንተን እንዳልበድል ቃልህን በልቤ ውስጥ አኖርኩታል። የእግዚአብሔር ቃል ይጠብቃል ከሁሉ ነገር። የእግዚአብሔር ቃል ወገኖቼ ኢስ ፓወርፉል ፋይናል አውቶሪቲ ነው። ኔቨር ድርድር የለም በእግዚአብሔር ቃል ላይ። የእግዚአብሔር ቃል ወገኖቼ አልኩ እኮ ዛሬ አገር እንኳን ህገ መንግስት ብሎ አይደለም ህገ መንግስት ብለህ ያንን ሚስ ካረግ እስር ቤት ትገባለህ። ህገ መንግስቱን ከሻርክ ማለት በህገ መንግስቱ መሰረት ይችላል። ፍርድ ቤት ሲገባ አቃቢው በህገ መንግስቱ መሰረት ዋጋ ትቀበላለህ። አይ ይሄ ቃል ግን ይመክርሃል። ይሄ ቃል ግን እንድትስተካከል ያደርጋል። ሰው እንድትሆን ያደርጋቸዋል። አልኩ እኮ ሰለሞን ዳዊት ሰው ሁን ብሎት ነበር፣ ሰው አልሆነም። ያን ሁሉ ክብር አይቶ መጨረሻ ላይ ጉድፍ አለበት። ያን ሁሉ ሀብት የሴት ማት 700 ሚስት 300 ቁባት ያለዋት ብር ራሱ ያቆጠሩ ነበር። መጨረሻ ሰው አልሆነ። ለምን አልሰማም? አልሰማም ሰለሞን። አሁንም ወገኖቼ ወደዚህ ቃል ተመለሱ። ይሄ ቃል ወገኔ ሰው ያደርግሃል። የእግዚአብሔር ቃል ማለት ነው። ሌላ ምንም ነገር የለም። ይሄ ቃል ይመልሳል። ቃሉ በቃ ይሄ ነው። መሳብ ብቻ አይደለም፣ ኑርበት። ስመነው ስምንም ናለ ሳምነው ተሳለምነው ምንም የለም አለወጠ አይለው ስለ ሳምኩ አይለውጥህም። ከፍተው ከፍቶ ምን ብለ ተከፍተውና ይሄ መጽሐፍ ቅዱስ ክፍት ታደርገዋለህ። ተከፍተዋለህ ክፍት ከዛ ተከፍተዋለህ ማለት ይሆንለ ተከፍተዋለህ ማለት ነው። ከዛ መጽሐፍ ቅዱስ ታነባለህ ማለት ስተዲ ስተዲ የእግዚአብሔር ቃል ማጥናት አየ የእግዚአብሔር ቃል መስማት፣ አብሶ መስማት መስማት ቆንጆ ነው። አላም ስፖርት ስሰራ ቃሉ ነው የምሰማው። ወክስ አረግ የእግዚአብሔር ቃል ጆሮ ላይ ሰጥ አድርጌ ማለት ነው። መስማት የእግዚአብሔር ቃል ለመሰል በመስማት ነው ታምራት ይመጣው። እምነት አልኩ በመስማት ነው። ለምትሰሙ ተጠበቁ አለ። በጎቼ ድምፄን ይሰማሉ አለ። ድምፁ የቱ ነው? ይሄኛው ነው። የእሱ ድምፅ ይሄ ነው። ሌላ ድምፅ የለም። የእግዚአብሔር ድምፅ ይሄ ነው። ቀደም ነገርኩ ይሄ ቃል የምሻውን ሳፈጽም ከቶ ወደ እኔ አይመለስም ማለት የእግዚአብሔር ቃል ማለት ነው። ስለዚህ ወገች ወደ እግዚአብሔር ቃል መመለስ አቲንክ ቁጥር ሁለት ታስተምራለሁ አቲንክ አሉ እንትን አለን ጌታ ይመስገን አሜን። ጊቭ አፕ ብቻ ለማድረግ ነው። ለምን እንደሆነ ፌስቡክ እንትኑ እንትን ያለ ግን ኢየሱስ ጌታ ነው። አሜን። ጌታ መልካም ነው። ስለዚህ ምንድን ነው ዛሬ የተማርነው ትምህርት ምንድን ነው? የእግዚአብሔር ቃል ምንድን ነው ያልከን? ስለ ቃሉ ህያው ነው። ይሄ
እሰይ ሕያው ነው። ፓስተር ተስፋዬን ሰው ያደር ሀብታም ያደረገኝ ይሄ ነው። ይሄኛው ብቻ ሀብታም የሚያደርግ ሰርቀ ሳይሆን ሙስና ሰርተ ሳይሆን ዋሽተ ሳይሆን ይሄ ነው የሚመልስ። እውነተኛ ፕሮስፐሪቲ የሚያመጣልህ ይሄ ቃል ነው። ይሄ ቃል ገንዘብን ያመጣልሃል። አንድ ጊዜ አንድ እግዚአብሔር ሰው ትልቅ አገልጋይ ነው እና ልጁ ባይብል መጽሐፍ አያጠናም። ብር ጠየቀኝ አለ። ብር ሲጠይቀኝ መጽሐፍ ታነባለህ ወይ አልኩት አለ። አነባለሁ ዋሸው። ታነባለህ አልኩት አለ። አነባለሁ አለ። ከዚያ ሄድኩና ቀስ አልኩና እሱ እዛ መጽሐፍ ቅዱስ ያለው መቶ ብር አስቀመጥኩ አለ። መቶ ዶላር አስቀመጥኩና መጣ አለ። ሊጠይቀኝ ብር ስጠኝ አለ። እንዴ መጽሐፍ ታነባ? አነባለሁ አለኛል። ዶላሩን እኮ አስቀምጦታል ብር ውስጥ። ወገኖቼ እኔ አሁን በጣም ውስጤ እያለቀሰ ነው። ወደዚህ ቃል ተመለሱ። ወደ ነቢይ ፍለጋ አይደለም፣ ወደዚህ ቃል ተመለስ። ግድ የለም እዚህ ውስጥ ነው ፈውስ ያለው። ሀብትሽ ያለው ውበት ያለው እዚህ ውስጥ ነው። ገንዘብሽ ያለው እዚህ ውስጥ ነው። ትዳር ሚስት ነው የምትፈልገው እዚህ ውስጥ ነው ያለን። ባል ነው የምትፈልገው እዚህ ውስጥ ነው ያለንሽ። ጤና ነው የምትፈልገው እዚህ ውስጥ ነው። ረጅም እድሜ ነው እዚህ ውስጥ ነው ያለንሽ። ረጅም እድሜ እዚህ ውስጥ ነው ያለንሽ። ፕሮስፐሪቲ ነው እዚህ ውስጥ ነው ያለን። ሌላ የት ቦታ የለን። This is the final authority. The word of God. There is the power on the word of God. አይ ኃይል አለው የእግዚአብሔር ቃል ይሰራል አልኩ። ዛሬ ይለውጥሃል፣ ይቆርጥልሃል፣ ቀንበር ይሰብራል፣ ከታያስክበት ዘር ነፃ ያወጣሃል። ጴንጤም ሆነ በዘር ውስጥ ችግር ውስጥ ካለ አገልጋይም ሆነ ወደዚህ ቃል ተመለስ። ፓስተር ነህ፣ የዘር ችግር አለብህ፣ ተመለስ፣ ወደ ቃል ተመለስ። ይሄ ቃል ነፃ ያወጣሃል። አለዛ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ከዚህ ቃል መሰወር እንደውም ታውቃለህ፣ እኔ አልፈርድባችሁም አለ። ቃሌ ፈርድባችሁ አለ ጌታ። እኔ አልከሳችሁም አለ። የሚከሳችሁ ሙሴ አለ የሚከሳችሁ አለ። ወገኔ ይሄ ቃል ኢየሱስ ነው። ይሄ ቃል ይለውጣል። ደስቲኒን ያሳምርልሃል። ፊውቸርን ያሳምራል። ውበት ይሰጣል። የእግዚአብሔር ቃል ወደዚህ ቃል ተመለስ። ይሄ ቃል የሚያስፈልጋቸው ቅድም ስነግርህ ይሄ ቃል ሕያውና የሚሰራ ነው። ይሰራል ይሰራል። ሁለትም አፍ ካለው ሰይፍ የተሳለመ አየህ፣ የእግዚአብሔር ቃል ቼንጅ ያደርግሃል። በቃ መለወጥ የምትችለው አልኩ እኮ ብዙ አንዳንዱ የሰንበት ነው የእሑድ የእሑድ ብቻ። እሑድ ሲመጣ አንድ ሽራባባባባባባባባ በቃ ወይ ምናምን እንደዛ ብሎ ነገር የለም። ራስን እያታለልክ ነው ጴንጤው። ወደዚህ ቃል ተመለስ 24/7 እንዲህ ማመቻመች ይቅርብ፣ ውጣ፣ ወደዚህ ተመለስ። ይሄ በቃ እንዴት ነው እምነት ራሱ የእምነት ምግብ ራሱ ይሄ ነው። እምነታችሁ የሚያድገው ይህን ስትበሉ ነው። ለዚህ ነው የቃልን ወተት ተመኘዋል። አንደኛ ጴጥሮስ ምዕራፍ 2 ላይ ተንኮል የሌለበት ሐሜትን አስወግደን፣ ግብዝነትን አስወግደን፣ ክፋትን አስወግደን ለመዳን እኮ ነው የሚለው። እንደገና ደግሞ ለማደግ የቃል ወተት ተመኝናል። ይሄ ቃል ያሳድግሃል። ይሄ ቃል ይለውጥሃል፣ ይቀርጽሃል፣ ያሳምርሃል፣ እሱን እንድትመስል ያደርግሃል። ስለዚህ የእግዚአብሔር ቃል ዛሬ ቁጥር አንድ ሁለት ክፍል ሆነዋል። ኢየሱስ ያድናል፣ ኢየሱስ ያድናል። ወገኔ ጳውሎስ እስር ቤት ሆኖ ይስቃል። በጌታ ደስ ይበላቸው አለኝ ይላል። ይሄ ቃል ወገኖች ኤቭሪቲንግ ሰፕላይ ያደርግላል። ኤቭሪቲንግ የሚያስፈልግን በክብር ያመጣላል። ቃሉ የእግዚአብሔር ቃል ምን መስላል? የጴጥሮስ መረብ የለ እንደ ቃል ሲላል መረብ ይሞላል። ሉቃስ 5 ላይ መረብን ይሞላል። ይሄ ቃል ወገኔ ደስቲኒን ይቀይራል። በቆንጂ ያደርግሃል። ቆንጆ የምታምር ያደርግሻል። አሜን። ስለዚህ ይብቃኝ። ያድናል ኢየሱስ። ጌታ ኢየሱስ ጌታ ነው። አሜን። እግዚአብሔር አምላክ አመሰግናለሁ ዛሬ ስላስተማርከን። እንዳትረሳ ይሄ ቃል መዳን እንዳለባችሁ ነግራቸዋል። እኔ በር ነኝ አለ፣ በእኔ የሚገባ ይድናል አለ ዮሐንስ 10:9 ላይ። አዳኝ ኢየሱስ ብቻ ነው። መዳን እንድንበት ዘንድ ከሰማይ የተሰጠ ስም የኢየሱስ ስም ነው። የጌታን ስም የሚጠራ ሁሉ ይድናል። እየጠራ ነው። ትጠራለህ። ቃሉ እየነገርኩ ወደ ቃሉ ካልተመለስ ጌና አታገኝም። መዳን ሲኦል እንዳለ የሚነግር መጽሐፍ ቅዱስ ነው። መንግስት ሰማያት እንደሚነግር መጽሐፍ ቅዱስ ነው። ስለዚህ እናንተ ደካሞች ሸክማቸው ወደ እኔ ነው ላሳርፋችኋለሁ። ዮሐንስ 1:12 ላይ
ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉ። ለተቀበሉት በስሙ ላመኑ የእግዚአብሔር ስልጣን ሰጣቸው። ጌታ ተቀበል፣ በሬዲዮ ስም ተከተል። ይሄ ጌታ ያስፈልግሃል፣ ጌታ ያስፈልግሃል። አንደኛ ነህ ኢየሱስ፣ አንደኛ ነህ ለእኔ። አንደኛ ነህ ኢየሱስ፣ ዛሬም አንደኛ፣ ነገም አንደኛ፣ ነገም አንደኛ፣ ፊውቸር አንደኛ፣ የሚቀጥለው ዓመት አንደኛ። ኢየሱስ አንደኛ ነው። ስለዚህ ይሄ ጌታ ይወዳቸዋል አልኩ። ምንም ውስጥ ግባ፣ እግዚአብሔር ይወድሃል። ኃጢአት እየሰራ ነው፣ ይወድሃል። እግዚአብሔር ውድድ ያደርጋል። ግና ነፃ አውጥ። ቅድም ነገር ጎልማሳ መንገዱን በምን ያነጻል? ቃሉን በመጠበቅ። እንደ ቃልህ ሕያው አድርገኝ፣ እንደ ቃልህ ለባሪያ ይሁንለት ይላል። በጣም አቲ ቁጥር ለታሳያቸዋለሁ ፓርቲኩላር ስለማስተምር። አሜን። አጭር ጸሎት ተጸልያል ነው ወደ ጌታ ዛሬ ወስን። ኪዳናት ከኢየሱስ ጋር ሬዲዮን ስማ ላይም ወስን። ግባ በል እኖ በደጅ ቆሜ በርን አንኳኳሉ ይላል። ማንም ይከ እገባለዋል አብሬ ራት እበላለሁ። በር ምንድነው? ቅድም ልብ ነው። ልብን ስጠው ለጌታ። አይ ቲንክ ማቲንትን ላይ ምሳሌ 23 26 ላይ ነው። አዎ ልጄው ልብን ስጠኝ ይላል። ገንዘብ አይደለም ይጠይቅ፣ ልብ ነው ይፈልግ። ልብ ከተ ማንም ይቀይረው፣ ይሄ ቃል ይቀይራል። የእግዚአብሔር ቃል ነጻ ያወጣል። ጌታን ስጠው ልብሽ። አጭር ጸሎት ምጸልየው። አሜን። አጭር ጸሎት ሬዲ ነሽ? ሬዲ ንጸልይ፣ ንጸልይ፣ ንጸልይ። ወስና እጅን አንሳና በእምነት ምጸልየው። እጅሽን አንሺና ዛሬ ቀን የመዳንሽ ቀን ይሁን። ኢየሱስ ግባ ወደ ልብሽ ወገን። የእሱን ግባ ካላልከው አይገባም አልኩ። ጸጋው ለምሳሌ አለምኑ ለሚያድን እግዚአብሔር ጸጋ ተገልጦ አለ ዳኑ። ወደ ጸጋ መጡ። በፍጹም ጌታም የዘገየው ሰዎች ሁሉ ወደ ንስሐ እንዲደርሱ እንዳይጠፉ ስለ እናንተ ይታገሳል ይላል። ወደ ንስሐ የሚከት ይሄ ቃል ቃሉ ስታነብ ንስሐ ትገባለ። ቃሉ ስትበላ ወይኔ ጌታ ወትላል ንስሐ ትገባለ። የእግዚአብሔር ቃል አጭር ጸሎት ጸልያለሁ። ከኔ ጋር ወስኝ። እጅን ከፍ አድርግና እኔ ምጸ በእምነት ምጸልየው። እኔ የምለው ጮክ ብለ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደም ጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር አብ ከሙታን እንዳነሳ በልቤ አምናለሁ። ስለተቀበልከኝ፣ ይቅር ስላልከኝ አመሰግናለሁ። አሜን። አየት ጌታን ተቀበለ። ጌታ ባጭሩ ትቀበላል። ከተቀበልከው ሬዲዮን ውስጥ ከተቀበላችሁት ተቀበልክ፣ በጌታ ገባ። ከልብ ከተቀበልከው ተቀበል ገባ። ጌታ መንፈስ ነው እንዳትረሳ፣ ሁሉ ነገር መንፈስ ነው። ከዛውን ጌታ ተቀበላል። የመጀመሪያ ስራ ዮሐንስ ወንጌል ማንበብ። ጌታን ከተቀበልክ ዮሐንስ ዲቴል ስለ ኢየሱስ ይነግራል። አሁን እያመጣው ለዛሬ ወደ መጽሐፍ ቅዱስ ተመለሱ። ጀስት ሪተርን ወደ መጽሐፍ ቅዱስ። እዛ ላይ ነው ጌታ የሚያስተምር። ጌታ ያስተምራል። አይ ከዛ ልጆችሽ ከእግዚአብሔር የተማሩንና አሁን ዮሐንስ ወንጌል ማንበብ፣ ቀጥሎ ይሄን አእምሮ መቀየር። ሶስተኛ የፌስቡክ ቸርች አይደለም፣ ዩቱብ ኔቨር ቸርች አይደለም። ኔቨር ቸርች ነው ሪኮማንድ አላደርግም። ቸርች አይደለም። ቸርች አለ ተጀምሯ። ሂድ እዛ ጌታን አግኝቻለሁ ደህንነት አስተምሩ ይበላቸው። እኔ ያለሁበት አካባቢ ቸርች የለም ካልክ ደስ ይለኛል። ፓስተር ተስፋ ያለማየሁ ዩቱብ ላይ ከገባ ሰባት ክፍል ደቀ መዝሙር አስተምር። በጣም ተማሪ ያልተማራችሁ እዛ ላይ ግቡና ተማሩ። ደቀ መዝሙር አስተምረን ሌላ ደህንነት ትምህርት አለ። ስለዚህ ኢየሱስ ጌታን ዌልካም ወደ ኢየሱስ። አባት ሆይ እናመሰግናለን። በጌታ በኢየሱስ ስም ክብር ምስጋና ላንተ። ዛሬ ወደዚህ ቃል ስለዚህ ቃል ሕያው የሚሰራ ሁለትም አፍ ካለው ሰይፍ እጅግ የተሳለው ቃልን ስላስተማርከ እናመሰግናለን። ብዙዎች ወደዚህ ቃል ስለሚመለሱ እናመሰግናለን። ይሄ ቃል ፍሬ ያፍራ። በኢየሱስ ስም ደስቲኒ ይሰበር። ማንኛውም ቀንበር የደረቀ አጥንቶች በሕይወት ይኖሩ። ማንኛውም የደረቀ ነገር በሕይወታችሁ ላይ በሕይወት ይኖሩ። እግዚአብሔር እናመሰግናለን ስለዚህ ቃል። ታንክ ዩ ፎር ዘ ሆሊ ሪትን ወርድ። ከፍ ከበር ስም ይባላል በኢየሱስ ስም አሜን። ስለዚህ ኢየሱስ ጌታ ነው። ሴጣን ሌባ ነው። ጌታ ይመስገን። አይ ቲንክ አጭር ያችኛው ክፍል አደረች። እሷን ዚ አለች ዩቱብ ላይ አለች ትጫናለች። አሜን። እና ፓስተር ተስፋ ያለማ ዩቱብ ላይ፣ ተስፋ ያለማ ፌስቡክ ላይ፣ አብሶ ስፔሻል ሬዲዮናችን አብሶ እንትን ላይ፣ ተስፋ ያለማ ፕሮፋይል ላይ፣ ፕሮፋይል ያስገባች ኮንታክት ውስጥ ሊንኩ ነው ያለው። ወርድ ኦፍ ፌስ ክሊክ ስታደርጉ ዌብሳይት ትገባለች። ዌብሳይት ከገባችሁ ማታ አለ ያስተማርኩት ቸርቻችሁ ማታ አለ። እዛ ኢትዮጵያም አለ ብዙ ነገሮች አሉ እዛ ላይ።
ሚዲያ ከገባች ስፔሻሊ ማለት አብሶ መንፈሳዊ ሰው ብያስተማርኩት ሚዲያ ላይ ሰባት ክፍል በጣም እሱ ይረዳቸዋል። ቸርች ውስጥ ያስተማርኩት ማለት ነው። መንፈሳዊ ሰው ዌብሳይት ሄደ ማለት አሜን። እና ሌላ አቲክ በሬዲዮ አለ እዚህ በሞባይል ፎን በቤት ፎን መንዴ ቱ ፍራይዴ 518-907-9015 በሞባይል ፎን በቤት ፎን 24/7 ማለት መንዴ ቱ ፍራይዴ ሰንዴ። ስለዚህ ኢየሱስ ጌታ ነው። ያ እንዳልኳችሁ ሚዲያ ላይ ሬዲዮ አለ። ማስ ሰው የገባችሁን ታንክ ዩ ጌታ። ማስ ሰው የገባ ነው ታንክ ዩ በጣም። ዩቲዩብ ላይ ይሄዳል ላኩት እናንተ። ኢየሱስ ጌታ ነው። ሰይጣን ሌባ ነው። ኢየሱስ ይመጣል። ምንድን ነው ያስተማርከን ዛሬ? የእግዚአብሔር ቃል ሕያው ነው፣ ይሰራል። ከልብ ልንገር፣ ውደዱት የእግዚአብሔር ቃል። ውድድ አድርጉት፣ ውድድ አድርጉ የእግዚአብሔር ቃል ውድድ። በቃ ከልብ ልን ብለው ብለው ሁሉን ኢየሱስ ጌታ። ሰይጣን ሌባ ጸጋ ይብዛላችሁ። ታንኪ በጣም ስለ ዌብሳይት ስለሰራ። ለምንድን ነው ቅድም ከረብን? አረ ምን አለን? ኢየሱስ ጌታ ሰይጣን ሌባ። ተባረኩ። ጸጋ ይብዛላችሁ። ላኩት። ያው ተባረኩ። ማን ዩአር ብለስ ኦልሬዲ የምታባርኩ ቀበል ዩአር ብለስ ኦልሬዲ እንጂ ሰስኔ ቃሉ ይሰራል። አሜን። ቁጥር 1 ጸጋ ይብዛላችሁ። ኢየሱስ ጌታ ሰይጣን ሌባ።